ኢትዮጵያዊነት በአማራው ደም ውስጥና ልብ ውስጥ ነው ያለው። ምለንጅ የሆነ ሪከርድ ተለቋል እያሉኝ ነበረ። አባ ሚል ነገር ነው። እሺ ወንድሜ፣ እሺ እግዚአብሔር ምሕረት ያምጣልህ ወንድም ማለት ነው። አሜን። ራስህን ጠብቅ። እኔ ነገርኩኝ፣ አንተ አለ የለለ የለህም። ስርዓት ሁሉ በኦሮሞነታችን እንተክለዋለን። የሀገር ቋንቋ አምስት ይሁን ስንል ለሌሎች ክልሎች ተጨንቀን አይደለም። ኢትዮጵያዊነት በአማራው ደም ውስጥና ልብ ውስጥ ነው ያለው። አማራው ላይ ከሚደርስበት ጥቃት የበለጠ የሚጻፉ ጽሁፎች ራሱ ዘግናኞች ነበሩ። አይ እኔ ያሳትማለሁ ስል እኛ እናሳትምልህም አሉኝ። ኮብላይን ሰጥኋቸው፣ ያን እናሳተሙልኝ። ጥብቅ ሚስጥር ቆየ። የብሔር አቀንቃኝ ይሆናል ወይም ደግሞ ስለ አንድ ብሔር ብቻ ጻፍ ይላሉ፣ ግን በመጽሐፎች ላይ እንደዛ አይደለም የሚለው። ለሌሎች ብዙ እየተናገሩላቸው ነው፣ ግን ለአማራው ማንም የሚናገርለት የለም። ራሱ አማራው ከአማራው ውስጥ የወጡት ራሱ አማራው ላይ ነበረ የዘመቱት። ስትንቀውም መጥፎ ስም ታወጣለታለህ፣ ይበልጠኛልም ብለህ ደግሞ ስታስብ መጥፎ ስም ታወጣለታለህ። የበታችነት ስሜት ያለው ማህበረሰብ ወይም ግለሰብ ጨካኝ ነው የሚሆነው። የአማራው ስነልቦና ኢትዮጵያዊ ነው። ለዚህ ነው 20 ምናምን ዓመት ሁሉ እርጅቢ ሲወርድበት ኢትዮጵያን ይል ነበረ። ገዢዎችንና ኢትዮጵያን ለጣጥለን ማየት መቻል አለብን። ስርዓት ሁሉ በኦሮሞነታችን እንተክለዋለን። የሀገር ቋንቋ አምስት ይሁን ስንል ለሌሎች ክልሎች ተጨንቀን አይደለም። ትግርኛና አማርኛ በፌዴራሉ ደረጃ አሁንም አለ። በዚህ ነው ሶስት ጨምረንበት ዝቅ ልናደርገው ነው። ገባችሁ? ጀሪ ለማኒ ኦልሞስት 90% ሁለቱ ሰዎች አሁን ወደ 90% አላቸው። በሁለቱ ተቋም ውስጥ አሁን እኛ አፋን ኦሮሞ የፌዴራል ይሁን ስንል አፋርና ሶማሌ ስንል ተመጣጣኝ ይሆናል ማለት ነው። ፕሮፖርሽናል ታየቻል ወደ በፌደራል ፐብሊክ ሰርቪስ ውስጥ ተመጣጣኝ በሆነ ጊዜ የሰዎቹ ወደ ታች ይወርዳል እንጂ አይጨምርም። ሰደቱ ገላይቻ ሶስት ይጨምራል። እኛም እንደራሳችን ሌሎችም እንደራሳቸው ይኖራቸዋል ማለት ነው። ስለዚህ ህጎችና ስርዓቶች በዚህ መንገድ ይሰራል። የኦሮምኛ ጉዳይ የእኛን ሞት አይጠይቅም። ቋንቋው ተመልሷል። ሀጁ ፖሊሲን ሜቢ የቋንቋ ፖሊሲ በአንድና በሁለት ሳምንት ውስጥ ለካቢኔ ይቀርባል። ተጠናቋል። ካቢኔው አይቶ ስድስት ክልሎችን ልንወስን እንፈልጋለን። እነዚያ ክልሎች እንደ ቀድሞው አይደለንም፣ በፓርቲው በብልጽግና ስር የሚያድሩ ናቸው። ስለዚህ ህግና ስርዓት ለማስተካከል ምርጫ ድረስ የምንቆይ አይመስለኝም። ስለዚህ ብልጽግና የኦሮሞ አፍ ጥያቄን መልሶታል። ስለዚህ ለአገር መንግስት ግንባታ እድል አለን። ይህን እድል ተጠቅመን እኛን የሚመስል አገር መፍጠር ነው አንደኛው። ሁለተኛ ብልጽግናን እየሰራን ያለው ለአገር ግንባታ ነው። የሰዎቹ የመቶ ዓመት ሙከራ ጨንግፏል። አንድ አፍ፣ አንድ ባህል፣ አንድ እምነት ብለው የጀመሩት ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ሀገር ለመፍጠር በላዕላይ መዋቅር ውስጥ ኦሮሞማን ለመትከል እድል አለን። እሱ ላይ መስራት እንችላለን። እንዴት ነው ታዲያ? ደህና አሁን ታዲያ ነው ታዲያ እናከምናችሁ? አዎ ታክም ያለው የተወሰነ ተሽሎኛል። አይዞህ ወንድም አይደል? አይዞህ እኔ የምልህ እንጂ የሆነ ሪከርድ ተለቋል እያሉኝ ነበረ። አባ ሚል ነገር ነው። አባ ሚላው ሳሚም ዘግቶብኛል። በዚህ ባለ ፋሚሊ ሪከርድ ሁሉ ነው የለቀቀው ኮርኔል ነው ያሉኝ። ይሄ ሚላው ሁላ ትናንትና እኮ አየሁትኝ ልቀውልኝ። ውሸት ነው፣ አቀናብረውት ነው ነው ብለህ ነው? ሳሚማ ዲሽ ካሰጠው እየተባለ ነው ደግሞ ትናንትናና ዛሬ ነው የሚወራ። እኔ አሁን እኮ የሰማሁት ምን መሰለህ፣ ምን ይላልኝ ሳሚ ራሱ ወደ ሻውራ ልሄድ ነበር ወደ ጎንደር፣ ሳሚ በጧት መጥቶ ዘግቶታል የሚል ነገር ነው ተናገረ። የሚለው ሪከርድ ነው። ሪከርድ አድርገው ዝም ብለው የእኛን ሳይሆን የድምፅ ቅጅ አድርገው አቀናብረው ነው አክቲቪስቶች የለቀቁት አሉ። የሆነ ቀይ ሰውዬ ነው የሚያነባው እንደዛ እያለ
ከእውነት የራቀ ውሸት ነው። እኔ እንዲያውም ምንድን ነው ያልኩኝ መሰለህ፣ ቃል ስሰጥ ለጋዜጠኞች እሺ፣ ትናንትም መግለጫ ነበረን ሳሚ ስነ ስርዓት አድርጎ እያለ እንደውም ህዝብ ግንኙነቱን ልኮ ነው ያልኩ። ምክንያቱም አስተውን ነግሮ ስለነበር ማለት ነው። ህዝብ ግንኙነት አላችሁ ልኮ በሰላም ብትፈጥሩ ነው የሚሻል እንጂ እኛ በእኛ እየተባላን ትግላችን የትም አይደርስም፣ ስነ ስርዓት አድርጎ እያለ ሳሚ ከጎን ተሰልፏል። አሁንም ጦር የኔ ወደዚህ አቅርቦልኛል ቀርቧል ብዬ ትናንትና ሁሉ መግለጫ ሰጥቻለሁ። እኔ በጣም የምር ያንን እንትን ስሰማ በጣም ነው የተሰማኝ። የምር አይሰማህ ሳሚ፣ እኔ እንዴት ነገር የለኝም። ግልጽ ተናጋሪ ነኝ። ችግር ቢሆን እንኳ ሳሚ እንዲህ አድርገህ ነው የምልህ እኮ። ታዲያ ያን ያህል አውርተን የነገሮችን ለመፍታት ያን ያህል ሁሉ ተጉዤ ሽማግሌዎችን ሁሉ አናግሬ እነሱን ራሱ ባሉበት ቁሙ በመነጋገር ይሻላል መፍታት የሚቻለው እሱ ለመነጋገር ፈቃደኛ ነው ብያቸው፣ ያን ሁሉ ነገር እየሰማ በዚያ ሁኔታ ላይ ሳሚ በጎንደር በኩል ዘግቶብኛል የሚል ሪከርድ ስሰማ በጣም ነው ያሳዘነኝ። የምሬን እንዳታዳምጥ ሳሚ፣ አንተ ብዙ ነገር አሳልፈህ ብዙ ነገር ሰምተህ እያለፍክ አይደል? ይሄ ተራ ነገር ነው፣ ከእውነት የራቀ ውሸት ነው ያልኩህ። ዛሬ ማርያም ናት። ታምን ከሆነ በማርያም እኔ በገብርኤል ነው ማምን፣ ገብርኤልን ነው ምልክ። ከእውነት የራቀ ውሸት ነው ዋ። እኔ በግልጽ የምነግርህ ሳሚ፣ እንዲህ እያደረከኝ ነው። ምን አድርጌ ነው? ምን ችግር አለ ነው ምልክ የነበር ገብቷል አይደለም? እሱን እኮ ነው እኔም ከአሁን በፊት እኔ ስንደራረስ ጠላትን አብረን በጋራ ስንወጋ በአንድ ላይ ደግሞ በአላማ ስንመክር እንጂ ማውቅ እኔ አንተ ላይ አፈሙዝ እያዞርክ እኔ አይቼው አላውቅም፣ አድርጌውም አላውቅም። በዛ መንገድ ግን ሲገለጽ እኔ አሁን ብዙ ሰው ነው የደወለልኝ፣ አማራ ፋኖ በጎንደር ምናልባት በኋላ ራሱ ሊደውሉልህ ይችላሉ። እነ አርበኛ ባየቀን ነው ሊደውሉልህ ሁሉ ይችላሉ። እንዴት በዚህ ጉዳይ በመሀል ገብተህ ለምን ይህን ታደርጋለህ? ሳሚ ከቦኛል፣ መውጫ ሳጥቶኛል ሁሉ ብሎ መግለጫ ሰጥቷል ብሎ ሲሉኝ በዚያን ጊዜ እንግዲህ ብትጠይቁት ራሱ አሁን እስቲ ይግባና ወይ ጠይቁትኝ፣ ኃይል እንኳን በእሱ አካባቢ መጀመሪያ አለ ወይ? ስንነጋገር የነበረ እንኳን እኮ በዛ አካባቢ ሰው እንድናስቀምጥ ተብሎ ነው እንግዲህ ወደ ሻውራ እንኳን ያተኩስ የነበረ ቀን ደውለህ ጠይቃቸዋል። ነጌችን መቼም ያን ቀን ነው የተወሰነ ኬላ ላይ ያሉትን ለመምታት እቅድ ነበረ። በዚያ ላይ የነበሩ ያው እቅዱ ተበላሸ፣ ጠላትም ቀድሞ ነቃ፣ ውጊያ ተኩስ ምልልስ ተደረገ። ከዚያ በኋላ ነው በዛው ወደ ደንገል በር ያለፉትኝ። እንግዲህ በሁለተኛው ቀን ማለት ነው ወይ ሁለተኛው ወይ በሶስተኛው ቀን እንዴት እንደዚህ ብሎ ሊናገር ቻለ? ከመጀመሪያ ከምን አንጻር ነው? አንድ እሱ፣ ሁለተኛ እነዚህ ፋፍዴን የሚባሉትም እነ ደረጀም ሁሉ ይህን ነገር ነው እያዋከቡት ያሉትኝ። ለምን መሰለ ሳሚ፣ አንዳንድ ሰው መቼም ሲጠነክር በአእምሮ ሲበስል ችግሮች ይገጥሙታል፣ ስሞችን ያወጡለታል። አሁን አንተ በአእምሮ የበሰልክ የጠነከርክ ነህ፣ ገብቶሃል? አቋምን አስተካክለ እየመራህ ነው፣ እኔም ተመሳሳይ። ስለዚህ እንደዚህ አይነት ሰዎች እንቅፋት አያጣቸውም። አሁን ሁሉም ደውለውልኛል። አንደኛ የሚያስወሩት እነሱ ናቸው፣ ከማዶ የመጡት ናቸው። ሳሚ የእኛ ጋር ነው፣ ይኸው ስብሰባ ላይ ነው ያለን። ይኸው ቆንዝላ ላይ ተሰብስበው ነው ያሉ። የሳሚ ጦረኛ ጋር ነው። ገብሬ ከተማን አድርጎ እንዳለ ሆቴል ዘግቶልናል እያሉ የሚያስወሩ እነሱ ናቸው። ገብቷል አይደለም? ይሄ ደግሞ በቀጠናህ መንገድ መዝጋትና በቀጠናህ ጠላትን ቦታ መያዝ አብረን የቆየን ነው የኖረ ነው። አብረን ያል ቆንዝላ የከረምነ፣ አብረን ያል ሆቴል የከረምነ፣ ገብሬ ከተማ አብረን ያል የከረምነ፣ ደንገል በር አብረን የከረምነ ዙሪያው ላይ። ስለዚህ ይሄ ነገሮቹ የኔ እናንተ ጥንካሬ እየቀጠለ ሚሄድ የማይፈልጉ ሰዎች ናቸው እንደዛ ብሎ ያስወሩ። ዞሮ ዞሮ እነ ባየን በለው እነ ተሾመን በለው ሌሎችን በለው በሙሉ እነ ሸጋ ሁላ ደውለውልኛል። በታምር እኔ ሳሚ እንደዚህ እንደዚህ አላደረገኝም እንዳታስቡ። የሚያስወሩ ተዛ የመጡ ሰዎች ናቸው። እኔ ሳሚ ደውዬ እንዲህ አርገኸኛል ወይ እንዲህ እያረክ ነው ወይ ይህን አስበሃል ወይ ብየው አዎ ካላ ላይ በስተቀር በታምር በአንደበት የመናገር አልፈልግም ማለትም አልፈልግም። የሚያወሩ ያሉ እነሱ ናቸው ብያቸው ሁሉም ተረድተዋል። በቃ እንደውም አንዱ የኛ ጦር ነው፣ አንተ ምንድን ነው የምታወሩ? ሳሚ እኮ ያጎቱ ልጅ ነው አላቸው። ሳሚ እኮ ያጎቱ ልጅ ነው፣ ዲሽቃ ሰጥቶን ኑሮ አይደል እንትን እያል ኑሮ እየተወራ ነው አሁን ዲሽቃ ሰጠው እየተባለ። ስለዚህ በዚህ እንዳታስበው ልጄ፣ እኔ ስለ ቁስልህ አሁን እንዲሆነ ተጨረገፈት ሞ እንትን ማን ነው ሞተር እንዲያደርገው ሲሉ ሰምቼ ነው የደወልኩልህ እንጂ በሌላ አይደለም። በታምር እንዳታስብ፣ እንደዚህ እንዳታስብ። እሺ በል እሺ። አይዞህ ወንድምዬ፣ እኛ ወንድማማቾች ነን። በታምር ምንም ይለየን የለም። አሁን የኛ ጦር ወደ ቁንዝላ አስገብተናል ግማሹን። ጠላት አሁን ወጥቶ ስለሄደ በጧት ሄደ እንዴ? እዱ አሁን በጧት ህዝቡን ሲጨፈጭፍ ሰነበተ ሄደ አይደለ? አዎ፣ ብዙ ሰው ይሄ ገደለ። ቁንዝላ ሳንክራ አንድ ቤተክርስቲያን ላይ አምስት ሰው እየተቀበረ ያለ አይየው።
አባትና ልጅ ሁሉ እያወጡ እየገደሉ ሰነበቱ። ዛሬ ሄዱ። ያ ጦሩን እየመራ የመጣውም ሰለሞን ነው መሰለኝ ባለ ጀርመን ምናምን የሚሉት እሱን ተመቶ አናጃዎቹ ትናንት ሬሶ ብሎ ወደላ እሱ ተሰውቷል የሚል ሰምቻለሁ። አዎ፣ እና ይሄ ነው ያለው ወንድምዬ። ልጁም ራሱ እናነጋግራቸው እናረዳዳቸው ነው ሲል የነበረ የዛን ቀን ራሱ እኔ ስልክ እየደወልኩለት የነበረ አንተ ደውሎልሃል አይደል? አዎ። ዞሮ ዞሮ ይረዳዱ ነው እያለ የነበረ ልዩነት አይፈጠር ነው እንጂ እያለ የነበረ ክፉ ሀሳብ አልሰማሁበትም ልጁ ላይ ራሱ። አዎ፣ እውነት ነው፣ እውነት ነው። ለማንኛውም አሁንም መነጋገርና መግባባት ነው እንጂ የሚቀድመው ይሄ አይነት ነገር የትም ስለማያደርስ እርስ በርስ መማታታቱ፣ አዎ ረግቶ ሰክኖ ማሰብና ወንድማማች ሆኖ ቀርቦ መነጋገር ይበልጣል ብዬ አስባለሁ። እውነት ነው ወንድሜ፣ እውነት ነው። በል አይዞህ። እሺ ወንድሜ፣ እሺ። እግዚአብሔር ምሕረት ያምጣል ወንድም አለ። አሜን። ራስህን ጠብቅ። እኔ ነገርኩኝ፣ አንተ አለ የለለህ የለህም ነገርኩ ወንድም አለ።